የመነጋገር ስራን እየሰራ ነው። ስንነጋገር ዛሬ ያጋጠሙ ፈተናዎች ምንድን ነበሩ? ያጋጠሙ ፈተናዎች እንዲሆኑ አንድ ሆኖ ለመምራት አንድ ሆኖ ህዝብን ለማገልገል መደማመጥ የሚመስሉ የሚባሉ ነገሮች በመካከላችን ባለመኖራቸው በቃለ ጉባኤ ውይይት ያላካያርንበት የልማት ስራዎች ያልተሰሩበት የግብር ካርኔ ያልተሰራጨበት እንዲህ የሚል አጠቃላይ ግምገማ የተገመገመበት ሁኔታ ነው ያለው። ይሄን ከገመገመን በኋላ ምን እናድርግ? ይሄን ቀበሌ አንድ ሰው ሳይሆን ሁለት ሰው ሳይሆን ሊሰራው የሚችል አስተባብሮ አደራጅቶ አጠናክሮ የበለጠ መደማመጥ ተፈጥሮ ሰው ሳይስተጓጎል በፊት የነበሩ ችግሮችን በመቅረፍ ቀጣይ መልካም ስራ ለመስራት እንዲቻል ጤናማ ቀበሌ መፈጠር መቻል አለበት። ጤናማ ሲባል ምንድነው? በሰላሙ የተጠበቀ ማህበረሰብ ተፈጥሮ የሚደማመጥ መሆን መቻል አለበት። ይሄንን ታሳቢ በማድረግ ምን መሆን መቻል አለበት በሚል አይተን ለዚህ ለቤቱ ያቀረብንበት ሁኔታ ነው ያለው። የተወሰነም ቢሆን የአመራር ማስተካከያ አድርገን ለቤቱ አቀርበናል። ካቀረብን በኋላ ደግሞ የድርጅት ቋንቋ ማለት ነው በአባላት ቋንቋ ልዩነት የተፈጠረበት ያን ያህል ባይኖርም አንድም ሁለትም በልዩነት የተከሰተበት ሁኔታ አለ። ከነማሳያው የቀረበበት ሁኔታ ነው ያለው። እሱን አድርገን አጽድቀን እንደ በአባላት መድረክ አጽድቀን የተለያየንበት ሁኔታ ነው ያለው። እሱን ካደረግን በኋላ ምንድነው የሆነው? ቀጣይ ደግሞ ያው ህገ መጠበቅብን በአባላት የታየውን መልሶ ደግሞ በእንዲህ አይነቱ ጉባኤ ወይም በቀበሌ ምክር ቤቱ አቀረቦ ይሁንታ ማስጠጥ የሚባለው ውሳኔ እንደተሰጠ የተሰጠው ውሳኔ ትክክል ሆኖ ማስጠጥ የሚል ከሆነ እገሌን ምደግፉ እገሌን ምትቃወሙ ወደሚለው ሊያስገባን ይችላል ብዬ ስለገመት አሁን አመራሮች እንደገና መታየት መቻል አለባቸው ነው። ይስናግር ለይሱ ነው ወደዚያኛው ውሳኔ ቢሰጥ ይወስደናል። በቀበሌ ካቢኔ ይታያል። ይሄ ይስናግር ለይስ እኛም ስለምናውቀው ማለት ነው። ስለዚህ ግን የተዳፈነ ሰዓት ሆኖ ነው የቀረበው ማለት ነው። ምክንያቱም ቀበሌ አመራሮች ምን ድክመት ኖሮባቸው ምን ስራ ሲሰሩ ቆይተው ምን ጠንካራ አግኝተው ይስናግር ለይስ ይባላል አይደል እንዴ? ስለዚህ ይሱ ማን የስራ ጣይ ሆኖ በሲወርቆ ይሄ መቀጠል አይችልም ተብሎ ሲወርድ የገሬ ኤ ሆኖ በደረጃ በአንደኛ ደረጃ ወጥቶ ወደ አመራር ደረጃ ይወጣል ሲባል ቢ ሆኖ ቀጣይ ይሆናል ሲባል በትክክለኛው መንገድ እነሱ አመራሮች ይዘውት ከመጡ በኋላ ወደ ድርጅቱ ይቀርባል። ድርጅቱ ደግሞ እነዚህ ግለሰቦች የሰሩት የስራ አፈጻጸም ተግባር የተሰጣቸው እንትንም ሲስናግር ለይስ ትክክለኛ አይደለም ወይም ትክክለኛ ነው ብሎ ማጽደቅ ሲችል ግን በቀበሌ ካቢኔዎች ብቻ አይተናል ከሚል አንጻር እዚህ ላይ ወርዶ የገሌን አጽድቆ የገሌ ወርዷል የሚል ሀሳብ ተሰጥቶበታል። ከዚህ ቀደም አባል ነበርን ስንቆይ የመጨረሻው ቀለታ ይስናግር ለይስ አመራሩ ባባሉ ይገመገማል። ቢቻል ያ ነበር መሆን ያለበት። ካልተቻለ ደግሞ በአመራር የታየው ግምገማ አባሉ ላይ አልፈሰሰም። አሁንም ቢሆን ቢቻል የሰዎች ምን አይነት እንደሆነ አመራሮች ተገምግመው በህዝቡ አሁንም ቢሆን ዛሬው በአባሉ ተገምግመው ችግር ያለበት ተብሎ የሚቀጥለው መቀጠል አለበት ነው። ተገምግሞ አመራሩ ይስግል ለይስ አድርጎ የአመራሩ ይስግል ለይስ ቀርቦልን እገሌ ኤ እገሌ ቢ እገሌ ሲ ጠንካራ ጎን ደካማ ጎን ተብሎ ከዚህ በፊት በነበረው በድርጅት አሰራር መሰረት ሳይነገረን ወደ ውሳኔ ተደረሰ። ይሄ የድርጅታችንን አሰራር የጣሰ ነው ያላችሁት ልክ ነው። በጣም ትክክለኛ ሐሳብ ነው። ግን ደግሞ ለምንድን ነው የተጣሰ የሚለውን መጠየቅ ነው አግባብ ነው። መነሻችሁ ትክክሉ ነው። ለምንድን ነው የተጣሰ? የተጣሰበት ምክንያት ድርጅታችን ለውጥ ውስጥ ስለሆነ ዲሞክራሲያዊ ፓርቲ ነው። ትናንት የነበረው ብሔረ ዲሞክራሲያዊ ንቅናቄ የተለያዩ ነገሮች ናቸው። ስም ብቻ አይደለም የቀየረው፣ በርካታ አሰራሮችም ተቀይረዋል። ገና በመተዳደሪያ ህግና ደንቡ መሰረት ታትሞ በህትመት ደረጃ ወደፊት ለእናንተም የሚደርስ ለውጦች ተካሂደዋል። ለውጥ የማንቀበል ከሆነ መሰረታዊ ስህተት የሚመጣው እዚህ ጋር
ለውጥ ምን ጊዜም ይኖራል። በቀበሌ ደረጃ፣ በአገር ደረጃ፣ በአህጉር ደረጃ፣ በዓለም ደረጃ ለውጥ ውስጥ ሆነን የተሻለ ለውጥ እንዲመጣ እየታገሉ መሄድ ነው እንጂ አይ ትናንት በለመድኩት ነው መሄድ የሚል እስታግናንት የሆነ የቆመ አስተሳሰብ ድንበር አያሻግርም። በዞን ደረጃ ከግማሽ በላይ የሆነ አመራር ተቀይሯል። በወረዳ ደረጃ ከግማሽ በላይ የሆነ አመራር በአዲስ ተተክቷል። አካሄዱ ምንድን ነበር የሚመስለው? የ12ኛው ድርጅታዊ ጉባኤ ውሳኔዎችና የቀጣይ አቅጣጫዎች ለአባላት ቀረቡ። የሚያደርግ የሚነካ ሀሳብ ተነሳ። መጣራት የሚገባውን በኮሚቴ እንዲጣራ፣ መቀጠል የሚገባውን እንዳለ እንዲቀጥል፣ አይ መቀጠል የለበትም የተባለውን እዚያው ላይ በውሳኔ ነው የሄደው። አንተ ጓዶች ያነሳችሁት ከነበረው አንሰራር አንጻር ትክክል ብትሆኑም ለምን ተቀየረ ብላችሁ ብትጠይቁ ኖሮ ጓድ ባይለኝ የኛን ማብራራት ነበረበት። አካሄዱ በዚህ መልኩ እንዲሆን እዚህ ባይለኝ የፈጠረው ሳይሆን ከላይ ከአዴፓ ማዕከላዊ ኮሚቴ የተሰጣ አቅጣጫ ስለሆነ ዞን ላይም ክልል ላይም በሁሉም ቀበሌ ይሄንን ያደረገው ከሞ አቀናጅቶ መምራትና ወደፊት መሄድ ይችላል ላይችልም የሚለው ነው የሚያከራክረው። ይሄ ደግሞ የእናንተ ውሳኔ ነው። በእኛ የግምገማ ሐሳብ ግን አሁንም ቢሆን ጃጅራ ወደ ኋላ እየተጎተተ ያለ ቀበሌ ነው የሚለው እንደ ወረዳ ግምገማ። እንደ መሪ ግን ወቅቱ ከሚጠብቀው አኳያ ራስን መስዋዕት አድርጎ አመራሩን አቀናጅቶ በአንድ አፍ ተናጋሪ በአንድ ልብ መካሪ እንዲሆን አድርጎ በመስደድ ረገድ ሰፊ ክፍተት አለ። በነበረው ወቅት አልሻርሁም አልሾምኩም አልሾምኩም አልሻርሁም ለምን ልትሉ ትችሉ ይሆናል። መርክ ስላለው ከአጠቃላይ ከመድረኩ ዲሞክራሲያዊነት ጋር ተያይዞ ያነሳችሁት እንደምትሉት እንግዲህ እኛ የዚያን የውጭን ገመገምንና ለዚህ ቤት ዘንከቀረበ በኋላ ሰጣ ገባው ምንድን ነበር ንጓድም እንጂ ዛሬም እያነሳበት ትክክል እያነሳ ስለሆነ በፍጹም ስራ ወድቋል የሚለው ጋር ሁሉም ቤት የተማመንበት ቃል ነው። ስራ ወድቋል እንደ ጃጅራ ቀበሌ አው ትክክል ነው። የጥይት ተኩስ አለ፣ የሰው ድብደባ አለ፣ ዝርፊያ አራት በሬ ተዘርፏል፣ ካርኔል ተሰራጨም፣ የህገ ወጥ ግንባታ ጃጅራ ብለ ያስቸግሯል፣ ብዙ ነገር ተባብልና ሌት ሙሉ ጥይት ተኩስ አለ በሚል ይሄን ገምግመናል። እሺ ምን እናድርግ? ማስተካከያ ሰጠናል። ምሳሌፍ ያን ያህል ልዩነት አልነበረም። ታገለ በብዙ አንድምጽ ትገዛለህ ትመራለህ በቃ መቀበል መቻል አለብህ ይሆን። ይሄ ከሆነ በኋላ ፕሮፖዛል ሲቀር ምንድነው የተደረገው? ከዘላለም ይልቅ አንዱ ዓለም ቢሆን ነባር ልምድ አለው አንዱ ዓለም ይሄን ቀበሌ መምራት ቢችል የተሻለ ነው። ይሄንንም ቢሆን በጸጋ ነው ተቀበልነው። እኛ እጃ ሰጠን ልዩነት ጠየቅ በፍጹም ልዩነት ባቋም የነበረው ባቋም ቀጥሏል። ከዚያ ውጪ በአብላጫ ድምጽ ነው ያስወሰነው። ጃጅራው ላይ መልካም ነገር እንዲመጣ መንገድ የሚሞግት አባሉ የአባላት መድረክ ከምንም በላይ ዲሞክራት መድረክ መሆን መቻል አለበት። ዲሞክራሲያዊ የሐሳብ ልውውጥ ነው መሆን መቻል ያለበት። ስለዚህ ከዛሬ ጀምሮ ያሉትን ተግባራት ልቅም አርጎ ይዞ ጓድ ጸጋው እየገመገመ አሁን ለምሳሌ መንገድ ያነሳባል አስተዳደርና ጸጥታ ገምግሞ የማስተካከል ምን የማለት ያስተዳዳሪው ስልጣን